በመጨረሻም የታችኛው ተፋሰስ ሀገራት ወንድም የግብጽና የሱዳን ህዝቦች ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ ፈልጋለሁ። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም እጅግ አድርጌ አመሰግናችኋለሁ። ይህዋ መላው የዓለም ህዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ህዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ህዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው አፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሐሳባችን የቀና ተግባራችን የቀና አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የኛን መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ። የህዳሴ ግድብ አሁን ያለበት ደረጃ በቀላል ምሳሌ ለመግለጽ አንድ ሰው 20 ሩም ያለው ሆቴል ለመገንባት ቢነሳ በመጀመሪያ ሪሴፕሽኑን፣ ሬስቶራንቱን፣ አጠቃላይ የሆቴሉን ውቅር ከሰራ በኋላ 5 መኝታ ቤቶች አጠናቆ ለምርቃት ወዳጆቹን ቢጠራ ሆቴል አስመርቃለሁ ብሎ እንደሚጠራው ሁሉ ከሁለት ወር ሶስት ወር በኋላ 6ኛውን፣ 7ኛውን፣ 8ኛውን፣ 10ኛውን ሩም እየጨረሰ ቢያስገባ ሩም ባደሰ ቁጥር ሩም ባዘጋጀ ቁጥር ሆቴል አያስመርቅም። መጀመሪያ ላይ ሬስቶራንቱን ካሰራውና ከጨረሰ የአልጋ ቁጥር በኋላ የሁለት ወሩ ሶስት ወሩ አዳዲስ ሩሞች ሊጨመሩ ይችላሉ። የተተከሉ ዛፎች ሊበቅሉ ይችላሉ። አዳዲስ አሰራሮች ሊጨመሩ ይችላሉ። የአገልግሎት አሰጣጥ ሊዘምን ይችላል። ግን በየጊዜው ምርቃት አይካሄድም። ዛሬ የመጀመሪያው ሩም ሬስቶራንት እና ሰርቪስ መስጠት የሚችለው ሆቴል ተመርቋል። ከዚህ በኋላ የሚኖረው ስራ አዳዲስ ሩም እንደመጨመር አዳዲስ አገልግሎት እንደመጨመር የሚታይ ስለሆነ በህዳሴ ጉዳይ በዚህ ውሃ ጉዳይ መነታረክ ትተን በትብብር መንፈስ በሚያግባባ መንፈስ ግብጽን በሚጠቅም ሱዳንን በሚጠቅም ሌሎች ተፋሰስ ሀገራትን በሚጠቅም እና እኛንም በሚጠቅም መንገድ የጋራ ትብብር እንድናደርግ ጥሪዬን እያቀረብኩ የኢትዮጵያ ፍላጎት ይህንን ኢነርጂ በማምረት የጎረቤት ሀገራትን መጥቀም ውሃውንም ወደ ግብጽና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ ኢነርጂ ይሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር ግሪድ ኮኔክቲቪቲ አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና ኢንቫይሮንመንት እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ ኢነርጂ ኤክስፖርት የማድረግ ፍላጎት አለን። ይህ ፍላጎታችን ባዶ ህልም አይደለም። ቀደም ሲል ተገለጸው በከፍተኛ ቦታ ላይ የምንገኝ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ ኢነርጂ ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከእኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለእኛም ከድህነት መውጫ ከጨለማ መውጫ ለእነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሬን እያቀረብኩ ኢትዮጵያ ማንንም የመጉዳት ሀሳብ ፍላጎትና ድርጊት የሌላት የኢትዮጵያ ዋነኛው ፍላጎት
60% በጨለማ የሚሰቃየውን ህዝብ አምፖላይቶ ማያቆን ናቶች በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ደህነት ለመገላገል ብቻ ያለመ ፍላጎት ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት ጊዜ ገንዘብ ቀርቶ ለልማት በጋራ እንድንቆም በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሬን ላቀርብላችሁ ፈልጋለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ ስንል ቆይተናል። ባርኳል፣ አስጀምሯል። የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን እንገነዘብ የሚያስፈልገው ከጥቃቅን አጀንዳ እርስ በርስ ከመበላላት ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ ከመናቀር ከማያስፈልግ የተንኮል ፖለቲካ እንድንወጣ በይቅርታ ልብ በጋራ እንድንቆም ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ትርቆሞ ተባብረን ሀገራችን እንድናለማ ወደ ብልጽግና እንድንሸጋገር ፈጣሪ ሰጠንን እድልና ጸጋ እንድንጠቀም ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሬን አቀርባለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ህዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት ነፃ ሆና የተረከብናትን ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት እፈልጋለሁ። ስለሆነው ስለሚሆነው ሁሉ ፈጣሪያችን የተመሰገነ ይሁን። አመሰግናለሁ። ይቅርታ፣ አንድ ነገር ረሳሁ። ፕሮቶኮሉ ባይፈቅድም ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታላቅ የታሪክ ግጥምጥሞች ስለሆነ 5 ደቂቃ መልእክት እንዲያስተላልፉ ጥሪዬን አቀርባለሁ። አመሰግናለሁ።